مي بال بشتاوش علم كتلا لك بشتاوش ودا أمستي مي هونو بشتاوش نبر بات عندنا يم جمرة بشتا ي HIV/AIDS تمامي نبرش هلا تانيا سكوات سوستانيا جفيت أراتانيا إتي أنقتوالي وتو نبر أمستانيا يا أينش بلين تسنتو قال تبلا نبر يا جرمان كان نزيلو مسكرنا توش هلو من دالو هونو يا أينش بلين تسنتو قال لا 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 عند دكتور جابتا كذا عند زيالش ودا وتشي وات أو نالش برندال هوني يا واري أو إسرائيل دان ساملك يشيل ألبية إن دكتور تاوكوني نا ليلا دكتور جابون يالش جابونا مرمرن يالكو تالش من أينش ست سمرمرن يالش من دونا ألاك أينش لي من ميلم يا أين بلش ألتسنتك أم نت أنا شالات كيتا ناكبرولا يا بشارلم HIV جفيت سكوات بتأمي أستأنك أتال بتأمي تجأنك أليش متأش جستاوس أنتك تفوسه شالالات ألكات هدا تمرم مرج يلم HIV هدا تمرم مرج يلم جفيتو هدا تمرم مرج يلم سكوارو نت أنش تبالش وما يقامو يا جماعة بس هو تلاش هلا وين أنش تفوسوا HIV يلم جفيت يلم سكار يلم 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 بزيم ما نقول بيه يلم اسمان Hallelujah. Amen. Leila so amara chalo. Ichi itajun amara chala tum kya kehta kuch? Ichachun kya far gulli? Kya ha kin bete se maachu thiyo bechta zare mata yelle. Amen. Awaji isharan. Awaji gelle batal. Mulkachi mallasal. Destachu mulu yihonal. Say ungwan desalash. بلاتنا لاندك انا ارلم لاندور ارلم لاند سامنت ارلم ودا 3 عامت يمياكل اغروا مولو بمولو قوسلوال منم هوسبيتال بتهد منم ماكين بيت بتهد يتم بوتا بتهد فوس ماغنيت አልቻለችም يمچمرشا امراج بلا انت گا متاچ انت بزوال تچنكب كزي ستيجي قوسلو يدرق علالكات ل 3 عامت يقوسلو اغر باند گيزي درق قوماچو لكيتا للتا چبچباستس تباركوچ بلو ليلا نجالش انجي ጌታ ይባረክ አሜን አሁን ልትፈልጋለሽ አዎ ወንድም ደስ አው ወንድም ይወት ወንድም ሰይተን ወለች አሜን እንኳን ደስ አለሽ አሜን እስቲ አይንሽ ምን አይንሽ ልጅ እንደዚሁ ከልጅነቴ ጀምሮ እንደኩፍኝ ሆኖ እንደዚህ አሳክኩኝ እንደዚህ ሆኖ ቀራ ከአክም ቤት ስመረመር ውስጡ ንጹህ ነው ከላይ ነው ያለው እንጂ አይነሳም ኦፕራሲዮን ከተደረገ የባሰ ይጣፋል አሁን ውስጡ ችግር ነው ከላይ ነው አለ ሙሉ ጤናሽን መለስ አሜን ክፉ አገኝሽ ሰላም ይሁንልሽ አሜን በኢየሱስ ስም አሜን ዛሬ እዚህ ከማጋ መጣሽ ከመስከረም ጋር ከየባለቤት እህት አለች አለች እዚህ አዎ ነይ መስከረም እስቲ እህት አለች መስከረም እኔ እምልሽ እናትሽ ምን ማለት ነው እናት ታማለች ታማለች አንቺ ከኢትዮጵያ ወጪ መጣ ስበሻል? አዎ። ፓስፖርት ጀመረሽ ነበር? አዎ። እንቢ አሉ? አዎ። ጤናሽ ተመልሷል? አሜን። ተቀየረ? አሜን። በዚህ ጉዳይ ብቻ ቀረሽ አይደለ? እንቢ ብሎሽ? በዚህ ጉዳይ ብቻ ቀረሽ አይደለ? ፓስፖርት ሁሉ በዛ ጉዳይ እንቢ ተተብለሻል? አዎ። እጅ ሳካልሽ? አሜን። ቻው። ጌታና ክብሩላት አለው ከዚህ በፊት የሚገርመው እንደዚህ ሆነ ሴት ልጅ መውለድ በፈለጉ ጊዜ ባለቤቱ ታረግዛለች ይጨነገፋል ታረግዛለች ይጨነገፋል ከአምስት ጊዜ በላይ ጨነገፈባቸው መውለድ የሚፈልጉት ሴት ልጅ ነው ግን አልቻሉ አንተ ጋር መጣና እንደዚህ አልከው ጭንገፋ በቃ ቆንጆ ሴት ልጅ ወልዳ ይዘ ተመጣላ አልከው እግዚአብሔር ይባረክ ከአምስት ጊዜ ጭንገፋ በኋላ አሁን ሴት ልጅ ወልጃለሁ ጌታን አክብሩልኝ ይላል እቺ እቴ ደግሞ እንደዚህ ትለኛለች የመጀመሪያ የሆነላት ምንድነው ሁለት ጉዳይ ነው የሆነላት
ልጇ ወደ 2 አመት ወደ 3 አመት የሚሆን አይንሽን ማየት አልፈልግም ነበር የሚላት አይወዳትም እንድትኖርም አይፈልግም ምንም አይፈልጋትም ምክንያቱን አታቀውም ግን አንድ ጊዜ መጣችና አንተ ጋር እንደዚህ ያለች ልጅ አይወደኝም ለ2 አመት የሚያክል ከ2 አመት በላይ አላገኘውትም ምንድነው የሚሻለኝ ስትልክ አንተ እንደዚህ አልካት አሁን ስትጂ እናቴ ይልሻል አልካት ራሱ ደውሎ እናቴ ጠፋሻለኝ ያለች ነው ለጌታ ጨብጨው እስቲ ያ ብቻም አይደለም እንዲሸጥላት የምትፈልገው ቦታ ነበር ለረጅም ጊዜ ትሞክራለች አይሆንም ደላላይ ይመጣል ያያል ጉዳዩ ይፈርሳል አንተ ሂጂ አሁን ይሸጥልሻል አልካት ጌታ ይባረክ አሁን ተሽጦልኛል ያለች ነው አክብሩላት ጌታ ከዚህ በፊት የመጀመሪያ የሆነለት በህይወቱ ላይ ምንድነው ወታደር ነው በፊት በሚሰራበት ቦታ ላይ በውትድርነት ስፍራ ላይ ጦርነት ያለ በረሃ ላይ ብዙ ሰዎች እየሞቱ ጥይት ይተኮሳል አንዱ በዚያ ያልፋል አንዱ በዚያ ያልፋል አንዱ በላይ ያልፋል አለ ጥይቱ ኦልሬዲ ሁሉም ሰው እንደሞተ ተስፋ ቆርጦ ባለበት እኔ አንድ ቃል ተናገርኩ ምን አልኩኝ ያዋርያው እስራኤል አምላክ ከዚህ ካወጣኸኝ አንተን መድረክ ላይ ቆሜ አመሰግናለሁ አልኩኝ በርካታ ሰዎች ሲሞቱ እኔ በህይወት አለሁ ጌታን አክብሩልኝ ይላል ጌታን አክብሩለት ያ ብቻም አይደለም መጣው እዚህ ቦታ ስቲከር ገዝቼ ሄድኩኝ ስቲከሩን ገዝቼ ከሄድኩኝ በኋላ ስቲከሩ እንደዚህ ይላል እንዴት ተሳካለ የሚል ስቲከር እነን ስቲከር ይጀርኩኝ ከርኩኝ በኋላ ሁለት ነገር ነው የሆነልኝ የመጀመሪያ ደረጃ ባለቤቴ እርጉዝናት አለ እርጉዝ ይያለች እሷ ያለችው ዳውሮ ነው እኔ አዲስ አበባ ነኝ አለ እና ምጥ ላይ ሆና ሆስፒታል ስትገባ ዶክተሮች ከኛ አቅም በላይ ነው መውለድ አትችይም አብቅቷል ተባላል እኔ አንድ ነገር አመንኩኝ እነሱ አበቃ ይበሉ እኔም ደግሞ ሌላ አንድ አለ እግዚአብሔር የቀባው ሰው ብዬ ወደ ቸርችም አልመጣውም አለ ቲቪውን ከፈትኩኝ አለ ቲቪውን ከፍቼ ቲቪውን ያያየው እንደዚህ አልኩ ሐዋርያው እስራኤል ሚስቴ ልትሞት ነው ሚስቴ ልትወልድ ገብታ ልትሞት ነው አልኩኝ ከዛ አመንኩኝና አትሞችም አልኳት ለምን ለሐዋርያው እስራኤል ዳንስ አምላክ ንግር ያለው አልኩኝ ኢየሱስ ጌታ ነው የገረመኝ ይሄ ነው ይሄንን ቃል ተናግሪያት አለ 15 ደቂቃ ማልቆየች ወለደች ለጌታ ጨብጭብ እስቲ ሃሌሉያ እስያኔ ጃችሁ ከፈርጉ መርገም ከእንግዲህ ወዲህ ከቶ አይሆነ አሜን ቤታችሁ ላይ ያለ ጊዜ ሞትና ሐዘና አይሆነ አሜን እሰነ አይሆነ በስለ እሺ እነዚህ ያለኝ ይሄ እንዴት ተሳካለ የሚለው ስቲከር በቤቴ ብዙ ነገር አድርጓል ያ ብቻ አይደለም ለረጅም ጊዜ ስራ ፈልጋለሁ የስራ በር ተዘግቶብኛል አልቻልኩም በጣም እጨነቅ ነበር ይሄንን ኮሰርኩ በኋላ የመጀመሪያው የስራ በር ተከፈተልኝ ሁለተኛ እዚህ ጋር ያለችው የጓደኛዬ እጮኛ ናት አለ ወደ ጀርመን ለመሄድ ሮም ላይ ታሰረች አለ ሮም ላይ ታስራ ያለ እኔ አንድ ቃል አወጅኩኝ ያዋርያው እስራኤል ዳንስ አምላክ ነፃ ያወጣሻል ጀርመን ትገቢያለሽ አልኳት አሁን ጀርመን ገብታለች ሃሌሉያ ቻችን እየመጣችሁ ግን እዚህ ቤት መጣ እግዚአብሔር ብዙ ስራ ሰርቶላታል የሆነለት ጉዳይ ምንድነው ፊቷ በጣም ያባብጣል በጣም ትጨነቃለች በጣም ትሰቃያለች በጣም እዚህ መጣች ጸለይ ክላት አዋጅ ተገለበጠ ያ ብቻ ነው አይደለም ወንድም አላት ከዚህ በፊት በጌታ ነበር ባካ አድርጎ ይቅማል ይጣጣል የማይረባ ይወቱስ ገብቶ ነበር አለች ወንድምሽም በቅርብ ወደ ጌታ ቤት ይመጣል አልከኝ ተፈወሰሻል አልከኝ ያ የነበረው ባጅ ጠፋ ወንድሜም አሁን ቸርች መጥቷል ቁጭ ብሏል ይያለች ነው ጌታና አክብሩላት ለጌታ አስቲ አጨብጭቡ ሃሌሉያ አሁን እዚህ ያለ ወንድምሽ የታለ ያው እስቲ ወንድሞ የታለ አብዱ ነው አንዴ ናስቲ ሃሌሉያ ለጌታ አስቲ አጨብጭቡ ስና እሱና ወንድምሽ እጁኛሽ እጅ አለቀም ይርስ አለቀም ሃሌሉያ እንዴት ነህ ልጅ ገና ዛሬ መጥተህ ነው አዎ ዛሬ በትላንት መጥቼ ነው ገባ እዚህ ቤት እዚህ ዛሬ መጥቼ ነው ሰላም በለኝ አንተ ማለት በጣም ሀብታም የነበርክ በጣም ምታገኝ አዎ የሰራው ስራ ሁሉ ምሳካልህ ትልቅ ነጋዴ ነበርክ ነበርኩኝ በትንሽ ጊዜ ውስጥ ነገር ሁሉ ባዶ ሆነ አዎ
ልክ ነኝ? ልክ ነኝ። በጣም ነጋዴ ነበርክ? አሁን በጣም ደሃ ሆነሃል? አሁን ደግሞ በጣም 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 ልትባረክ ነው። አሜን። ትልቅ ነጋዴ ነበርክ አይደለ? አሁን ሁሉ ከጂ ተበትኗል አይደለ? ተበትኗል። ዛሬ ወደዚህ ቤት እንዴት መጣ? አንተ ቻላለህ? በቲቪ ያየው ነበር። እዛ ላይ እየተመለከተን በቃ እየተነጋገርን ነበር። አንተም እያነጋገርኩ ወይም አንተም እያነጋገርኩ ማለት ቲቪ ላይ ያለው ያወራ? አዎ ያወራ። ሃሌሉያ። ደሞ ባለቤትሽ ሄዶ አንቺ አግብተሽ ነበር? አግብተሽ ነበር? ትዳርሽ የለም አሁን ባልሽ? አንድ ላይ አይደለ አባት ገቢ ቁጭ ብሎ ተከራይቶ ሙሉ ቃ ይዞ ነው የሚኖረው። 6 አመት ይሄ ነው። 6 አመት? አዎ። አንድ አካባቢ ናቸው? አንድ ላይ አንድ ቤት አይደለንም። ለብቻ እዛው ሰፈር ውስጥ ተከራይቶ ነው የሚኖረው። ኖረው ሙሉ ቃ አስገብቶ ነው የሚኖረው። ሰላም። እህ ሌላ ሰው አገባ? አላገባ ማግባደኛ ይኖረው ነው አላውቅም። ታገቢ ያለሽ ራሱ እሱ። አሜን። ዛሬ ማታ ሄደሽ ደውለሽ አናግሪው። አሜን። ማክሰኞ አታገኛለሽ። አሜን። እንዴት ነህ ልጅ? ደህና። አሁን ዛሬ ሱሱ ሊነሳ? አዎ ከዛሬ ሱሱ ይነሳ? ይነሳ። ለማንኛውም ላንተ ህይወት ሙሉ ይቀየራል። አሜን። ነገር ይለወጣል። አሜን። ጌታ በህይወት የምታይ ጉዳይ ያደርጋል። አሜን። ከዛሬ ደግሞ ደህና አትሆንም። ሱሱ አንተን አያገኝ። ፓስተር ማይም ተጨንቆ እንዳይሆን ማለት ነው። በግል ታገኘውና አላማው ምን እንደሆነ እንድጸልይ ነው የምፈልገው። ጌታ መቀበል እንደሆነ ማለት ነው። ሐሳቡን ትረዳለህ? እንደ በግዳጅ እንዳይመስል ይሁንልክ። አዎ አንድ እሱ እነሱ አናግራችሁ ሁለቱንም ብላቴና የሳምባ ምች ታማሚ ነበር እና በስልክ በሚጸልየው መስመር ላይ ተደወለላት። አዋጁ ተገልብጧል፣ ከዚህ በኋላ ከልጅሽ ላይ የሳምባ ምች ተነስተዋል አልካት። እግዚአብሔር ይመስገን ሄጄ አስመረመርኩት ልጄ ነፃ ነው በሽታ የለም ያለች ነው። ጌታና ክብሩላት። ለአምስት ወር የሚያክል ኪንታሮት ወጥቶብኝ በጣም ሰቃይ ነበር፣ ያስጨንቀኝ ነበር፣ ሰላም አይሰጠኝም ነበር። አንተ ጋር መጣሁኝ፣ ሌላ ምንም አላልክም። ከዚህ ሰዓት ጀምሮ ካለበት ቦታ ይጠፋል አልከኝ። እግዚአብሔር ቃልን አክብሮ ስፈልገው ቦታው ላይ የለም ጠፋ ያለች ነው። ጌታን አክብሩላት። እንዲህ ትለኛለች፣ ከልጅነቴ ከስምንት ዓመት ጀምሮ ወገቤ አይሰራም አለች። ወገቤ አይሰራም፣ ማጎንበስ አልችልም፣ ቀና ማለት አልችልም፣ ከተቀመኩኝ ሰው ነው የሚያነሳኛለች። በጣም ጨነቀ፣ በጣም ሰቃይ ነበር። መጣው አንተ ጋር ምንም አልተናገርክም። ወገቤን ያስክና ከዚህ በኋላ ከልጅነትሽ ጀምሮ ያለውን አዋጅ እግዚአብሔር አንስቻለሁ ይልሻል አልከኝ። ጌታ ይባረክ። ከስምንት ዓመት ጀምሮ ጎንበስ ቀና ማለለው፣ አሁን ጎንበስ ስላለው ቀና ላለው እግዚአብሔር ፈቶኛል ትላለች። ጌታን አክብሩላት። አንቺ ፍላጎት አንድ ነገር ነው። እሁድ ሲደርስ እኔም ግዜ ደርሰኝ ሰዓት ደርሰኝ እንደሶ ከባሌ ጋር ቸርች መጥቼ ባመልክ። ሃሌሉያ። አዎ እንት ፈልጋለሽ? አዎ በጌታ ሙና ይፈልግህ እሱ። አዎ አይፈልግም። አዎ ነው ይሻላል። ዘርግ አንተ መሳይ አንተ ለጌታ ለጌታ እብጨባችሁ ሰባ እስ እኔ በስቲ እኔ አንቺ በጣም እድለኛ ነሽ። አሚን። ደብዳቤ ከናስ ቆስ ተመጣ ጌታ ስላንቺ ያሳይ። ላንቺ ጌታ ብዙ ጉድ ያደርግልሻል። አሚን። ትዳሪ አይበላሽም በይ። ትዳሪ አይበላሽም። አንቺ ባልሽን ትወጂያለሽ? አዎ ትወጂያለሽ። አዎ እሱ ግን አይወድሽም። አይወድሽም። ዓለም አስቸጋሪ እኮ ነው። እዚህ ግድም ባሏን ጥላ ሄደች። ደግሞ አሁን ባሏ አይፈልግም። ለምን አይነት መንፈስ ነው ኢትዮጵያ ውስጥ? አንቺ በጌታ ያለሽ? እኔ ያ
እሱ ስለማምን ተደብቄ ነው ያንተን ቻናል ቤት ውስጥ ማየው ለክ ቲቪ ስታይ እሱ ሲመጣ ቀይረዋለሁ እሱ አይፈልግም አይፈልግም እሱ አይፈልግም አይፈልግም አንዴ ነው የምትይኝ ያጂ እንደዚህ እሺ እንዴ በይ እኔ እኔ ይሄን ልጅ ይሄን ልጅ ይወልዳል እንጂ ወልዳል እንጂ ነነነነነ አሁን ትልቅ ችግር ተፈጠረው ለዚህ ጽንስ አይደለም ቆሜ እስቲ ቆሜ ይሄ የተቀባ ልጅ ነው ካናቢ ይሄ ጽንስ ካልጠፋ ምን ሆነ ነገር አለ አንቺ ብዙ ልጅ አለሽ እንዴ አንድ ነች አባቴ ግን የጌታ አላማ ያለው በዚህ ልጅ ላይ ነው አሜን አሜን እኛ ብዙ ጊዜ ለእናቶች ለአባቶች ልጅ ፈልጎ ሲመጡ እየጸለይ እንሞታለን አሞት ዳራችን ሊያፋታ ያለው ጉዳይ ይሄ ጽንስ ነው ለምን አረጋሽ ነው አይደለ አዎ ዘርግ ይሄ ልጅ ይሄ ልጅ አንተ ከየቱ ለጌታ ደስ ያለው ዕልልታ ጭብጨባ ጩኸት የታልስት አይጠለም አይረሳም አንተ ጌቱ አንተ ጌቱ ስማኝ ስማኝ ከዚህ በኋላ ከዚህ በኋላ ምጣድ እየሰራ በኢየሱስም በኢየሱስም አለርታ ጭብጨባ ለጌታ ክብር ያለው ሰው አለ ወይ እንደው ስሜ ኤሊሲ ወለት ስራቹ ይቀየራል ሁሉቹ ይቀየራል አከዲ ይቀየራል አሜን ጤናሽ ሙሉ ይሆናል አሜን አንቺ ብትፈልግም ባትፈልግ እሱ ባይፈልግ ቢፈልግ የጌታ አላማ ስላለ በሰላም ትወርጃለሽ አሜን ሁሉ ያማረ ይሆናል አሜን ትዳርሽ አይበተንም አሜን ዛሬ ሄደሽ እንዴት ያለሽ ቀጣይ ሳምንት እራስን በጌታን ትቀበላለ በኢየሱስ አሜን አሜን ምኞቴን አባቴ አምጪ ባለሽ እዚህ መጥቶ ጌታን ይቀበላል አሜን ገና ያገለግላል ለሱ ስራ ይቀየራል ህይወቱ ይቀየራል ደሞ ማኪና ይኖረዋል ማንጃ ፍቃድ አውጣ ቢዮ እልታ ጭብጭ ጭብጨባችሁ ይሰማ